የበገና አካል ክፍሎች ከላይ ያለው ቀምበር ወይም ጋድም ይባላል። ቀምበር ላይ ወይም ጋድም ላይ ጌጥ አለ፣ መቃኛ አለ። ይሄ ምሰሶ ይባላል። የቀኝ ምሰሶ፣ የግራ ምሰሶ። ይሄ የድምጽ ሳጥን ወይም ገበቴ። ይሄ አውታር ነው፣ አስሩ አውታር። ይሄ ብርኩማ። ይሄ እንዚራ። ይሄ ሞጠሪያ። ይቺ መግረፊያ ድህንጻ ትባላለች። እንግዲህ የበገና መንፈሳዊ ምሳሌን ስናይ ከላይ ያለው ቀንበር ከሁሉ በላይ የሆነው የእግዚአብሔር የአሃዜ ኩሉ አምላክ ምሳሌ ነው። ቀንበሩ ላይ ጌጥ አለ። ይሄ ጌጥ መስቀል ነው። መስቀል እግዚአብሔር ለሰው ልጆች ፍቅሩን የገለጸበት ምሳሌ ነው። ከዚህ ፊት በብሉይ ኪዳንም አሁንም በአዲስ ኪዳን የተለያዩ ምልክቶች ይሰሩበታል። ይሄ ግን አሁን እዚህ የሚታየው መስቀል የክርስቶስን ፍቅር እግዚአብሔር ለሰው ልጆች የከፈለውን ውለታ ለማስታወስ ነው። ይሄ የቀኝ ምሰሶ የፍቅረ እግዚአብሔር እግዚአብሔርን የመውደድ ምሳሌ፣ የብሉይ ኪዳን ምሳሌ፣ የመጋቢ ብሉይ የቅዱስ ሚካኤል ምሳሌ። ይሄ የግራው ምሰሶ የፍቅረ ቢጽ ሰውን የመውደድ ምሳሌ፣ የሐዲስ ኪዳን ምሳሌ፣ የመጋቢ ሐዲስ የቅዱስ ገብርኤል ምሳሌ ነው። ይሄ ገበቴው የእመቤታችን የንጽሕት ቅድስት ድንግል ማርያም ምሳሌ ነው። በሁሉም አቅጣጫ ህቱም ነው። ምንም ቀዳዳ የለውም። የታተመ ነው። ለምን? እመቤታችን ቅድስት ድንግል ማርያም ድንግል በነፍስም በስጋ ድንግል መሆኗ ለማጠየቅ። የብርኩማው ሙሴ 10 ትእዛዛትን የተቀበለበት የሲና ተራራ ምሳሌ ነው። ይሄ ከታች ያለው መወጠሪያው የሰው ወይም የምድር ምሳሌ ነው። እንግዲህ ይሄ ምስጢር ሲመሳጠር ይሄ ገበቴው የእመቤታችን የቅድስት ድንግል ማርያም ምሳሌ የሆነበት ምክንያት ይሄ በገናው አውታር ሲመታ ድምፁ የሚወጣው ከድምፅ ሳጡን ከገበቴው ስለሆነ አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተው ሰውየው መሆኑ ምሳሌ ነው ማለት ነው። እንግዲህ ከላይ ያለውን እግዚአብሔር ሰው ሕጉን ሊጠብቅ 10 ትእዛዛትን ሊጠብቅ የሚችለው እግዚአብሔርን በመውደድ ሰውን በመውደድ ሲሆን ብሉያትንና ሐዲሳትን አጣምሮ በሁለቱም የጻፉትን ሕግጋት የሕግ ፍጻሜ የሆነውን ፍቅርን በመያዝ ነው ማለት ነው። እንግዲህ ሰውና እግዚአብሔር ሊገናኙ የሚችሉት በእነዚህ በ10 ትእዛዛት ሕግን በመጠበቅ እንደሆነ ከላይ ያለው መቃኛው ሰው በእግዚአብሔር መንፈስ ሲቃኝ ጣዕም ያለው ሕይወት እንደሚኖረው ለማጠየቅ ነው። በገና ቁጭ ብለን ወይም ቆመን ልንጠቀምበት የምንችል የዜማ መሳሪያ ሲሆን በገናን ቁጭ ብለን ስንጠቀም በቀኝ እጃችን ቀኝ ምሰሶ እንዲዘን ግራ እጃችንን ክርናችንን የድምፅ ሳጥኑ ላይ በማድረግ ጣቶቻችንን 10 አውታር ላይ እንደዚህ በቅደም ተከተል 1 4 6 8 10 ላይ ማስቀመጥ፣ እንደዚህ እናስቀምጣለን፣ እንደዚህ እንይዛለን ማለት ነው። በገናን ቆመን ስንደረደር ደግሞ እንደዚሁ እንደያዘን በመነሳት እጃችንን እንደዚህ እናረጋለን። ክርናችን ሊነካው እንደዚህ ይችላል። ክርናችንም ሳናስነካ እንደዚህ ልንይዝ እንችላለን። በገና የጸሎትና የምስጋና መሳሪያ ስለሆነ አክብረን በክብር ልንይዘው ይገባል። በገናን ለጸሎትና ለምስጋና ስለምንጠቀምበት ትምህርቱንም ስንጀምር በጸሎት በጀመርና እግዚአብሔር ጥበብና ማስተዋልን እንዲሰጥ መለመን ያስፈልጋል።
በገናን ይዘን በመንቀሳቀስበት ጊዜ ደግሞ አክብረነው በሰራት መያዝ አለብን እንደዚህ ዘን መንቀሳቀስ እንደዚህም ይዞ መንቀሳቀስ ይገባል ወራታች አርጎ በጣም አንጠልጥሎ መሄድ ሱ ለግጭት ሊዳረግ ስለሚችል በደንብ ክብሩን ለማክበር እንደዚህ መያዝ እንደዚህ መያዝ ተገቢ ነው። የጣት አቀማመጥ የበገና አውታር ላይ አንደኛው አውታር ላይ አውራ ጣት አራተኛው አውታር ላይ አመልካይ ጣት ስድስተኛው አውታር ላይ የመሃል ጣት ስምንተኛው አውታር ላይ የቀለበት ጣት አስረኛው አውታር ላይ ትንሿ ጣት እንደዚህ ይቀመጣሉ ማለት ነው። በገና 10 አውታር አለው። ከ10 አውታር ለጀማሪ አንደኛውን አራተኛውን ስድስተኛውን ስምንተኛውን አስረኛው አውታር በመጠቀም የመጀመሪያው የበገና ድርድራ መልመጃ ይጀምራል ማለት ነው። 10ሩን ማውታር ለመደርደር በጀማሪ በዚህ በመጀመሪያው ከለመደ በኋላ 10ሩን ማውታር ለመደርደር አንደኛው አውራጣት ሁለቱን አንድና ሁለቱን አንድ ላይ ይመታል። ሁለተኛው ጣት አመልካይ ጣት አራተኛና ሶስተኛውን አውታር ይመታል። ሶስተኛው ጣት መሃል ጣት ስድስተኛውና አምስተኛውን አውታር ይመታል። አራተኛው ጣት ቀለበት ጣት ስምንተኛውና ሰባተኛውን አውታር ይመታል። አምስተኛው ጣት ትንሿ ጣት አስረኛውና ዘጠኛውን ይመታል ማለት ነው። ይሄ የበገና አደራደር በ10ሩም በ5ቱም አውታር ማለት ነው።